ነው። ሰላም ባላለሁ። ውልደቴና እድገቴ የአርሲዋ ዋና ከተማ በሆነችው አሰላ ከተማ ውስጥ ነው። ለቤተሰቦቼ የመጀመሪያ ልጅ ነኝ። አሁን የ20 ዓመት ወጣት ሆነን በዚች አጭር ዕድሜ ግን ከኔ አቅም በላይ የሆነና ፈጽሞ ልሸከሙ የከበደኝን ነገር አስተናግጃለሁ። ሰው ሆኖ አለማፍቀር፣ ጤነኛ ሆኖ መታመም፣ ሙሉ ሆኖ መግደል ያለው ማን ነበር? ማንም ይሁን ግን ትክክለኛ አባባል ነው። ማፍቀርም ሆነ መፈቀር ፈጣሪ ከላይ የቸረን ትልቅ ስጦታዎች ናቸው። የኔ ፍቅር ታሪክ የሚጀምረው የ15 ዓመት ወጣት እያለሁ ነበር። በአንድ ንፋሳማ ቀን ከትምህርት ቤት በመመለስ ላይ ነበርኩ። ጓደኞቼን ተሰናብቼ ወደ ቤት የሚያደርሰኝን መንገድ ዘወትር እንደማደርገው ሁሉ ብቻዬን ተያያዝኩት። አንድ ቦታ ስደርስ አንዲት ጠና ያሉ እናት ልጄ የጫማሽ ማሰሪያ ተፈቷል፣ ጠልፎ እንዳይጥልሽ እሰሪው አሉኝ። እሺ ብዬ ጫማዬን ላስር ጎንበስ ብዬ ደብተሬን መሬት አስቀመጥኩት። ጫማዬን በወጉ አስሬ ሳልጨርስ ንፋሱ ደብተሬን መሰቃቀለው፣ ውስጡ የነበሩትንም ወረቀቶች በየአቅጣጫው በታተናቸው። ጫማ ማሰሩን በጅምር ትቼ የተበታተኑትን ንብረቶችን ለመሰብሰብ ስሯሯጥ ከፊት ለፊቴ ግማሾቹን ወረቀቶች እየሰበሰበልኝ ያለ ልጅ ተመለከተ። ወደ እኔ ቀረበና በፈገግ አሯሯጠሽ አይደል ይሄው ያስኩልሽ ብሎ ወረቀቶቹን አቀበለ። ልጁን ሳይ ውስጤ በጣም ደነገጠ። ምን እንዳስደነገጠኝ ግን አላውቅም ነበር፣ ግን ልቤ ሁሉ ይመታ ጀመር። አመሰግናለሁ ብዬ በአጭር ቃል ወረቀቴን ተቀበልኩት። ወደዛ ከሆንሽ አብረን እንሂድ ብሎኝ ጉዞ ጀመር። ስሙ መላኩ ይባላል። እድሜው 20 እንደሆነና የነርሲንግ ተማሪ እንደሆነ ነገረኝ። በጣም ቆንጆ ነው፣ በተለይ ፈገግታው ልብ ይማርካል። እኔም ስሜንና የ9ኛ ክፍል ተማሪ እንደሆንኩ ነገርኩት። በጣም ቀለል ያለና ደስ የሚል ልጅ ነው። እየተጫዋወትን ስንጓዝ ቤት የደረስኩና ስልክ ተለዋውጠን ተለያየን። እሱ የሞባይል ስልክ ቢኖረውም እኔ ግን የቤቴን ስልክ ቁጥር ሰጠሁት። እቤታችን ወንድ ከደወለ እኔን ከፈለገ ትንሽ ቁጣ የሚበዛብኝ ቢሆንም ልከለክለው ግን አልፈለግኩም። ከዛ እኔም ወደ ቤት የገባው እሱም ሄደ። ከዛ በኋላ ሀሳቤ ሁሉ እሱ ሆነ። ለራሴም ግራ ገባኝ። በቃ ነግቶ እስካገኘው ቸኮልኩ። አቤት የዛች ቀኗ ለሊት ርዝመት! ጭራሽ የማይነጋ ነበር የመሰለኝ፣ ግን መንጋቱ አይቀርምና ነጋ። ፀሐይም ብቅ አለች። ጠዋት እንደ አጋጣሚ ቤት ብቻዬን ነበርኩ። የከሰዓት ተማሪ ነኝ። ስልኩን አይን አይኑን ሳይዋልኩ መላኩ አልደወለም። ሰዓት ደርሶ ትምህርት ቤት ሄድኩ። መማር አይበለውና ተምሬ ወጣሁ። ዝምታ አበዛሁ። ጓደኞቼ ምን ሆነሻል እያሉ ቢጨቀጭቁኝ ምንም ከማለት በቀር መልስ አልሰጧቸውም። አይኔ ግን መላኩን ፍለጋ ከማማተር አልቦዘነም። ያው መገንጠያዬ ላይ ስደርስ ከጓደኞቼ ጋር ተለያየንና መንገድ ጀመርኩ። አሁንም ስለ እሱ ማሰብ ግን አላቆምኩም። ትንሽ እንደተጓዝኩ ሰላም የሚል ለጆሮ የሚጣፍጥ ለዛ ያለው የጥሪ ድምፅ ሰምቼ ዘወረርኩ። መላኩ ነበር። በጣም ተደሰትኩ። ጉንጭ ለጉንጭ ተሳስመን ጉዟችንን ቀጠል። ከክላስ ወጥቶ በዚሁ እንደመጣ ነገረኝ። በቃ ከመሌ ጋር ሁሌ መገናኘቱን ገፋንበት። ቀን በቀን ውስጣዊ ማንነቱን እያሳየኝ መጣ። የሚገርም አስተሳሰብና መልካም ስብዕና ያለው ልጅ ነው። በትምህርቱም ጎበዝ ነው። አምላኬ እንደዚህ ሁሉን አሟልተህ ትሰጣለህ አልኩኝ በልቤ። አዎ መሌ ሁሉም ነገር አለ። ከመልክ መልክ፣ ከጭንቅላት ጭንቅላት፣ መልካም ባህሪ፣ ደግነት፣ የዋህነት፣ ኧረ በስመ አብ ሁሉም የሱ ናቸው። በጣም እየወደድኩት መጣሁ። በአጭር ጋር ለመግለጽ በቃ አፈቀርኩት። የእሱን ስሜት ለማጥናት ሞከርኩ፣ ግን ይሄ ነው ልለው የምችለው ነገር አጣሁና የእኔን ስሜት ብቻ በልቤ አምቄ ይዤ ቀጠልኩ። ትውውቃችንና ጓደኝነታችን ለሁለት ወራት ዘለቀ። በጣም ተቀራርበናል። አንድ ቀን በአጋጣሚ ካላገኘሁት ይከፋኛል፣ አልችልም። እሁድ እሁድ ጓደኛዬ ጋር እያልኩ እየወጣሁ ከእሱ ጋር መዋር ከጀመርኩኝ 3 እሁዶችን አስቆጥሬያለሁ። ከዚያም በአንድ ቀን ለልማዳችን ወደ ቤት እየሄድን እያለ አንዱን ደብተሬን ተቀበለኝና ዞር ብሎ ውስጥ የሆነ ነገር ከተተ። ምንድን ነው ስለው በኋላ ቤት ገብተሽ ታይዋለሽ አለኝ። እኔም እሺ ብዬ ውስጤ ግን እንደ ጓጓ ጉዞ ቀጠልና ተሰነባብተን ቤት ገባሁ። ቶሎ ብዬ የኔና የእህቴን የጋራ ክፍል ቆልፌ ደብተሬን ከፈትኩት። ፖስታ ነው። ቀደድኩና በአማረ ወረቀት ላይ የሰፈሩትን 3 መስመር የያዙ የአማሩ ፊደላት ላይ አይኔን ጣልኩ። የደብዳቤው መልእክት እንዲህ የሚል ነበር። ሰላምዬ፣ እውነት እውነት በጣም አፍቅሬሻለሁ። ከዚህ በላይ ምንም መናገር ባልችልም ፍቅሬን ትረጃለሽ ብዬ ገምታለሁ። በቃ እኚህ ነበሩ ቃላቶቹ። ዋው እንዴት ደስ እንዳለኝ! ቀኑ ደግሞ ሐሙስ ነበር። ሐሙስ የቀን ቅዱስ። በቃ ሁለንተና በደስታ ተዋጠ፣ ተፍለቀለኩ። ከእሱ ይምጣ ብዬ አምቄ ያስኩት ፍቅሬ ይኸው ዛሬ ምላሽ አገኘ። ሌሊቱን እንቅልፍ በአይኔ አልዞረም። በማግስቱ ሳገኘች ወግ ስለሚጠብቅ ስለዚህ ጉዳይ የምታውቀው የአክስቴ ልጅ ብቻ ነች። ከእኔ ጋር በጣም ስለምንቀራረብ አማክራታለሁ። ስልክ ሲፈልገኝም ሌላ ሰው ቤት ካለ ትሸውድልኛለች። ሌሎች የቤተሰቦች አባላት ባያውቁም የእኔም የእሱን ጓደኞች ሁሉ ያውቃሉ፣ መልካምም ይመኙልናል። እኔና መልዬ በፍቅር አብረን የቆየነው ለ2 ዓመት ከ5 ወራት ነው።
በእነዚህ ሁሉ ጊዜያት ግን ከከንፈር ያለፈ ግንኙነት አልነበረ ነው። ለሁሉም ጊዜ ያለው ይለኝ ነበረ። ያኔ ምድሜ ትንሽ ገና ስለነበር ሌላ አይነት ግንኙነት ውስጥ አልገባንም ነበር። መልያ አንዳንዴ በጣም ያሟል። ሐኪም ቤት ሲሄድም ጨጓራና የአንጀት ቁስለት ይሉታል። በጣም ያስፈራል ሲታመም። ከዛ በሚሰጡት መድኃኒት ይሻላል። እንዲህ እያልን 2003 ዓመተ ምህረት ላይ ልንገባ ነው። እኛም ፍቅር ከጀመር 2 ዓመት ሊሞላን ነው። መሌ በዚህ ዓመት ትምህርቱን ይጨርሳል ማለት ይመረቃል። እንዲህ እያልን አንድ ቀን ከክላስ መልስ በቀጣዩ ቀን ፈተና ስላለብኝ ለማንበብ ላይብረሪ ገባሁና እስከ 2 ሰዓት ያህል ቆይቼ ወጣሁ። በጓደኛዬ ሞባይል መሌ ጋር ደወልኩና ብዙ ከጠራ በኋላ ስልኩ ተነሳ። የመሌ እናት ነበረች። ድምጿ ይርበተበታል። ደነገጥኩና ምንድን ነው መሲ፣ ምን ሆነሻል? መላኩ የለም እንዴ ብዬ ጮኩ። ባልተረጋጋ ድምጽ መሌና ሞት ሆስፒታል እንደሆኑ ነገረችኝ። ራሴን አላቅም። ስልኩንም በቁሜ ለቀኩት። ጓደኛዬ ደንግጣ የሆነውን ጠየቀችኝ። መሌና ሞት አላልኳት። ሆስፒታሉ ከትምህርት ቤታችን 15 ደቂቃ ብቻ ቢሆንም የሚፈጨው በባጃጅ ሄደን ያለው ድንገተኛ ክፍል እንደሚሆን ገምተን ወደዚያው አመራን። አሁንም ራሴን አላቅም። በደመ ነፍስ ነበር የምጓዘው። ጓደኛዬ እያጠያየቀች ደረስንና ገባን። ልክ ሳየው በቃ ሁለመናዬ ተሳሰረብኝ። አፌ ደረቀ። የምናገረው ነገር ሁሉ ጠፋኝ። መልዬ ራሱን ስቷል። ግሉኮስ ተሰክቶለታል። እናቱ መሲና ጓደኞቹ ዙሪያውን ከበውት ቆመዋል። መሲ ተጠመጠመችብኝና አለቀሰች። እኔም እንባዬን መቆጣጠር ተስኖኝ ዘረገፍኩት። ኋላም ተው ብለው አረጋጉንና ተረጋጋ። እኔ መሄድ አልፈለግኩምና ነገ ፈተና ስላለብኝ ጓደኛዬ ጋር አድራለሁ ብዬ ለቤት ደወልኩኝ። ከመሲ ጋር ሌሊቱን እንደተጨነቅን አደርን። ጠዋት ላይ መልዬ ነቃና አይኖቹን እላይ ላይ አንከራተታቸው። እኔም ባይም መቋቋም አልቻልኩም። ዶክተሮቹ ወደ አዲስ አበባ ጥቁር አንበሳ ሆስፒታል ሪፈር እንደጻፉለት አረዱን። ደነገጥን። 4 ሰዓት ላይ የነበረው ፈተናዬም አመለጠኝ። እኔ አዲስ አበባ መሄድ ባልችልም መሲና ሌሎች ዘመዶች ሆነው ሊሄዱ ተዘጋጁ። ትንሽ ቆይቶ መልዬ ማውራት ጀመረ። አይዞሽ ሰላምዬ፣ አሁን እድንልሻለሁ እሺ፣ እያለቀሽ ደግሞ አታባቢኝ ሲለኝ እኔም በቃ ፈጣሪ የተናገረኝ ያህል አመንኩት። ከሰዓት በኋላ 8 ሰዓት ላይ መልዬን ይዘውት ሄዱ። እኔም ግማሽ ልቤ ፍርሃት፣ ግማሽ ልቤ ደግሞ እምነትን ይዘው ሸኘሁት። ከሄደ በኋላ ከመሌ እንደዋወላለን። የመሌን ጤንነት የሚከታተሉት ዶክተሮች በሽታው የአንጀት ካንሰር መሆኑንና በጣም ከፍተኛ የተባለው ደረጃ ላይ እንደደረሰ አስጊ እንደሆነ በግልጽ ነገሯቸው። ተስፋ ተቆረጠ። ለእኔ ግን ደህና ነው ነበር የሚሉ ላናግረው ስልም ተኝቷል፣ እረፍት ያርግ ተብሏል እያሉ ለ11 ቀናት ያህል ከቆዩ በኋላ ተመለሱ። ትንሽ ተሽሎት ይመጣል ብዬ ብገምትም ፈጽሞ ተሳስቼ ነበር። መልዬ ብሶበታል። ሰውነቱ ከስቶ ገርጥቶ ሌላ ሰው ነበር የመሰለው። በጣም ከፋኝ። በጣም ሁሉንም ነገር ነገሩኝ። በዛ ወቅት ከቤተሰቦች ጋር በሆነ ባልሆነ እጋጫለሁ። ማልቀስ ነው በቃ። ቤተሰቦቼ ግራ ሲገባቸው ጓደኞቼን ጠርተው ጠየቋቸው። በእኔ ሁኔታ በጣም እየተጨነቁ የነበሩት ጓደኞቼም ሁሉንም ነገር ተናገሩ። እቤት ጉድ ተባለ። እስካሁን ሳንሰማ አሉ። በጣም በጣም ብጥብጥ ሆነ። ግን አንድ የሆነ ነገር ነው። በዛ ላይ እኔ እነሱን ቁጣ የምሰማበት ምንም ጆሮ አልነበረኝም። ግን በቃ ትምህርቴ መማር ስላለብኝ ይሄዳለሁ። ግን አልማርም፣ እፎርፋለሁ። አስተማሪዎቼ በፊት ከሚያውቁና ቃውሜ ስለወረደባቸው ጠርተው በግል ያነጋግሩኝ ነበርና ችግሩን በግልጽ ነገርኳቸው። ያጽናኑኛል፣ አይዞሽ ይሉኛል። አሁን እቤትም ስለተናገርኩ ክላስ እየተውኩ ሙሉዬ እነ መሌ ቤት ነው። አጠገቡ ሆኜ እጁን ይዤ እውላለሁ። ትንሽ ትንሽ ያወራል። አጠገቡ ስሆን ይደሰታል። አንቺ እኮ የእውነት ሰላሜ ነሽ ይለኛል። ደስ ይለኛል። ግን ጤንነቱ ከቀን ወደ ቀን እየባሰበት መጣ። ተስፋ ተቆርጧል። ያኔ ጨጓራ የአንጀት ቁስለት እያሉ ያላወቁለት ዛሬ ላይ ያልጋ ቁራኛ አደረገ። በመጨረሻ መሌ በጣም ባሰበት። በጣም በቃ ሁላችንም ተስፋ ቆርጠናል። ጭራሽ መናገር አቃተው። እንዲህ በሆነ በ4ኛው ቀን ከሰዓት ላይ መሌ ከአይኖቹን በመውረድ ጀመረ። ያ ነገር ለእኔ ልዩ መልእክት ነበረውና ተረበሽኩ። ሁሉም የቤተሰብ አባል ተደናገጠ። መናገር አልቻለም፣ አይኑን እኔና መሲሌ ከማንከራተት በቀር። አሳዘነኝ። እንባዬን መቋቋም አቃተኝ። እጆቼን በእጆቹ አጥብቆ ይዟቸዋል። በዚህ ሁኔታ ውስጥ ትንሽ እንደቆየን መሌን ትንሽ እንቅልፍ አሸለበውና ተረጋጋል። እቤት ደውዬ አድራለሁ አልኩኝ። ደስተኛ ባይሆኑም ተያላሉኝም ነበር። ሌሊት ላይ መሌ ተንቀሳቀሰ። ጋደም ካልንበት ነቃንና ከበብ ነው። አይኑን ትንሽ አንከራተተ። ተረበሽኩኝ። ሁሉም አለቀሰ። ትንሽ ተንቀሳቅሶ መሌ ለዘላለም አሸለበ። ራሴን ሳትኩኝ። ስነቃ ያለሁት ሶፋ ላይ ነው። መላው ቤተሰብ ይላቀሳል። የሆነውን ነገር እንደገና ሳስታውስ አበድኩ። መሌ ለእኔ ህይወቴ ነበር። ሁሉ ነገሬ፣ ማንነቴ፣ እኔነቴ፣ ሁሉ ነገሬ ነበር። ካለሱ መኖር አልችልም። ካለሱ ሙሉ አልሆንም። በቃ
ቃላት አጠረኝ ምን በየልናገር ምን ልሁን አቤት ቃጠሉ አቤት ነደድኩ ልቤ ክፉኛ ተሰበረ አቤትም ሰሙ ደነገጡ በጣም አዘኑ ለምን በኔ ላይ ለምን አልኩኝ የልጅነት ፍቅሪ መልን ተነጠቅኩ ከዛ በኋላ ምንም መናገር አልቻልኩም በቃ ተዘጋሁ የቀብር ቀንም መልን አፈራላ ለብስም ብዬ ቀረው እሱ ላይ ድንጋይ ለመጫናቀም አልነበረኝ ጫካኝ አይደለሁም ህይወት በጣም አስጠላኝ ማንንም ሰው እኔ ለማጽናናት አቅም አልነበረው ትምርት ቤትም ቀረው ቤተሰቦቼን በቃ በኔ መጎዳት በጣም አዘኑ ሀዘን አቆረመጠኝ ባዶነት ተሰማኝ በቃ ትዝታዎች እየመጡ ያስለቅሱኛል ሁሉ ነገር ከፊቴ ድቅን ብሎ ይታየኛል ፈጽሞ ለራሴ አልቻልኩም ዝምታ አበዛው እህል ሁሉ አስጠላኝ ምንም ነገር መቅመስ አልፈልግም ነበር በኋላ ግን በቃ በቤተሰቦቼ ምገዛ በራሴ ሙሳኔ ሳልወድ በግዴ መጽናናትን ተለማመድኩ አስተማሪዎቼ የተበላሸብኝን ነገር አስተካከሉልኝና ትምህርቴን ቀጠልኩ ግን ሁሉ ነገር እሱን ያስታውሰኛል እሱን የሚያስታውሱኝን ነገሮች ከፊቴ አጠፋው ፎቶዎች ስጦታዎች ደብዳቤዎች ግን ሁሉም ነገር በልቤ አለ መቼም ለራሳው እንደማልችል አወቅኩ መቼም እኔን ስታይ እሱን ስለምታስታውስ በጣም ተቆጣች የነበራት ብቸኛ ልጅም ነበር የምታሳድጋት የ8 አመት ልጅ ብትኖርም ሀዘኗን መርሳት አልቻለችምና አገር ቀይራ ወደ አዳማ ናዝሬት ዘመዶቿ ጋር ተቀላቀለች እኔም ስብራቴንና ቁስሌን ይዤ እየኖርኩ ነው።